ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አምስታችኋል ከአማራ ቴሌቪዥን የለተሰኘው ምሽት ዘገባዎችን ይዘንላችሁ ቀርበናል ሀብታሙ አባው መረጃዎችን እናንተ አደርሳለሁ ፍቃድ ወልደ ሚካኤል ደግሞ በመልክት ቋንቋ ዘገባዎችን እየተረጎመ አብሮን ይቆያል ጥሩ ጊዜ እንዲኖርን ተመኘን ወደ ቀዳሚው ዘገባ በዚሁ አለፍን አንድ የኢኮኖሚ ማህበረሰብ የመፍጠር ራይ እሁን የሚሆነው የክልል መንግስታት የህዝብ ለህዝብ ትስስርንና የጋራ ተጠቃሚነትን ለማሳደግ በጋራ ሲሰሩ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደምፋራ ተናገሩ። የሲዳማ ክልል የምስረታ የመንግስት ምስረታ ስነ ስርዓት በሐዋሳ ከተማ ተካሂዷል። በስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርን ጨምሮ የፌዴራልና የክልል ከፍተኛ አመራሮችም ታድመዋል። ትዝታም ከሆነ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ የነበረው የሲዳማ ዞን ለዘመናት ክልል የመሆን ጥያቄው በህገ መንግስቱ መሰረት ተመልሷል። በኢትዮጵያ የሲዳማ ክልል 10ኛ ክልል ሊሆን ችሏል። በመሆኑም የሲዳማ ክልል የመንግስት ምስረታ ስነ ስርዓት ተከብሯል። በስነ ስርዓቱ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደምፋራ የሲዳማ ህዝብ ክልል የመሆን ጥያቄው በህገ መንግስቱ በተግባር በመመለስና ህብረ ብሔራዊና ፌዴራላዊ ስነ ስርዓት ለሀገር ግንባታ ለማካሄድ ያለውን ቁርጠኝነት በተግባር ያሳየ መሆኑን ገልጸዋል። ህገ መንግስታዊ ፌዴራል ስርዓታችን አንድ የኢኮኖሚና የፖለቲካ ማህበረሰብ የመፍጠር ራዕዩን የሚሆነው የክልል መንግስታት የማህበረሰቡን የወንድማማችነት እሴት የሚያዳብሩና የህዝብ ለህዝብ ትስስርና የጋራ ተጠቃሚነት የሚያሳድጉ ስራዎችን በትብብርና በቅንጅት በጋራ ሲሰሩ ነው። ከዚህ አንጻር በቅርቡ ሀገራዊ አንድነትን በሚያጠናክር አግባብ የክልሎች በገንዘብ በአይነትና በሐሳብ መደጋገፍና በጋራ ጉዳዮች በትብብር ለመስራት መዘጋጀት የፌደራል ስርዓታችን ይጎድለው የነበረና በቀጣይም ተጠናክሮ ሊቀጥል የሚገባው መልካም ጅማሮ ነው። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሊዳሞ የሲዳማ ህዝብ ጥያቄው በመመለሱ መደሰታቸውንና የተሻለ ልማትና ኢኮኖሚ ለመፍጠር እንደሚያስችላቸው ተናግረዋል። ክልል ለመሆን ሲታገል ክልል አግኝቶ ለመቀመጥ ሳይሆን የተሻለ ልማት እንዲመጣለት በማሰብ በመሆኑ አዲሱ የክልሉ መንግስት በአጭር ጊዜ ውስጥ መዋቅር የማደራጀት ተግባሩን በመጨረስና ቅድሚያ የሚሰጣቸው የልማት ጥያቄዎችን ህዝብን በማሳተፍ በመለየት ደረጃ በደረጃ በመፍታት ላይ ይገኛል። በሌላ በኩል ክልላችን የመልማት ፍላጎት ከፍተኛ በመሆኑና አዲስ ተደራጅ ክልል በመሆናችን እነዚህን የህዝብ ውዝፍ ጥያቄዎች ለመፍታት መሰረታዊ የግብአትና የሀብት ውስንነት ስላጋጠመን እህት ክልሎችና የከተማ አስተዳደሮች እንዲሁም የግል ባለሀብቶች የጋራ የሆነውን አዲሱን ክልል በኢትዮጵያዊ የመረዳዳት እሴት መሰረት ድጋፋችሁን እንጠይቃለን። በሲዳማ ክልል የመንግስት ምስረታ ስነ ስርዓት ላይ በአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር የሚመራው የልዑካን ቡድን በስነ ስርዓቱ ላይ ተገኝተዋል። ብልጽግና ሰላማዊ ዲሞክራሲያዊና ተቀባይነት ያለው ምርጫ ለማካሄድ ቁርጠኛ መሆኑን አስታወቀ። የብልጽግና ፓርቲ የፌደራል ተቋማት ተደራጃጅት ዛሬ ከፌደራል ከፍተኛ የስራ ኃላፊዎች ጋር ተወያይቷል። በውይይቱም የብልጽግና ፓርቲ ዋነኛ ትኩረት ሰላማዊና ዲሞክራሲያዊ ምርጫ በማካሄድ በህዝብ ዘንድ ተቀባይነት ያለው ህጋዊ መንግስት መገንባት መሆኑን የፓርቲው ጽህፈት ቤት የምርጫ ዘርፍ ኃላፊ አቶ ዛዲግ አብርሃ ተናግረዋል። በየደረጃው ያለው የብልጽግና መሪ ድርጅታዊ ስነ ምግባሩን መጠበቅና የሚያወራውን በተግባር የሚፈጽም መሆን ይገባዋል ያሉት ደግሞ በፓርቲው ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ሚኒስተር ዶክተር አለሙ ሰምቤ ናቸው። በትክክል ስራው የተለዩ ጠንካራ ጎኖችን በማስቀጠል በድክመት የተገለጹት ላይ አፋጣኝ እርምጃ መውሰድ እንደሚገባም አመላክቷል። የፌደራል ተቋማትም በስራቸው ያሉ ሰራተኞቻቸውን የመልካም አስተዳደር ጥያቄዎች በመፍታት ክትትል ማድረግ እንደሚገባቸውም ተመላክቷል። በውይይቱ የብልጽግና ፓርቲ የምርጫ ስትራቴጂ በአቶ ዛዲግ አብራ ቀርቦ ውይይት ተደርጎበታል። ከፓርቲው ማህበራዊ ትስስር ገጽ ያገኘነው መረጃ እንደሚያሳየው 6ኛውን ሀገራዊ ምርጫ ነጻ፣ ፍትሃዊ፣ ሰላማዊ፣ ዲሞክራሲያዊና በህዝብ ዘንድ ተቀባይነት ያተረፈ ለማድረግ በየደረጃው ያለው መሪ በቁርጠኝነት እንደሚሰራ በውይይቱ ተነስተዋል። ከመንግስት ጎን በመቆም ሀገራዊ ለውጡን ለማስቀጠል እንደሚሰሩ አስተያየታቸውን የሰጡ የደቡብ ወሎ ዞን ከለላ ወረዳ ነዋሪዎች ተናገሩ። የለውጥ አመራሩን የሚደግፍ የድጋፍ ሰልፍ በወረዳው ከለላ ከተማ ተካሂዷል። የተጀመሩ የልማትና የመልካም አስተዳደር ስራዎችን ለማስቀጠልና
የብልጽግና ጉዞን ለማረጋገጥ ሐሳብ ያደረገ ሰልፍ እንደሆነም ሰልፈኞቹ ተናግረዋል። የደቦሎ ዞን ብልጽግና ፓርቲ ጽፈት ቤት አደረጃጀት ዘርፍ ኃላፊ አቶ መስፍን ዳኚ የትኛውም የፖለቲካ ፓርቲ ያሸንፍ በአገሪቱ ዲሞክራሲያዊ ስርዓት ተገንብቶ ማየት ፓርቲያቸው እንደሚፈልግ ተናግረዋል። በተመሳሳይ ዜና በዋገምራ ብሔረሰብ አስተዳደር ጋዝጊብላ ወረዳ የለውጥ ኃይሉ ያስመዘገባቸው ውጤቶች እውቅና የሚሰጥም ሰልፍ ተካሂዷል። የወረዳው ዋና አስተዳዳሪ አቶ ሞገስ ኃይሌ በጁንታው የህዋት ቡድን የተሰነዘሩ ጥቃቶችን ለማምከን የኢትዮጵያ ህዝብ የሀገር መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ ላደረጉት ድጋፍም አመስግነዋል። ለውጡን የሚያደናቅፍ የሴራ ፖለቲካን እያወገዝንና ፈተናዎችን በጋራ እየመከትን የለውጡን ዘላቂነት ልናረጋግጥ ይገባልን ብለዋል። በደቡብ ወሎ ዞን ቃሉ ወረዳ ደጋንና ገርባ ከተሞችም የለውጥ አመራሩ ያከናውኗቸውን የልማት እንቅስቃሴዎች የሚደግፉ ሰልፎች ተካሂደዋል። መረጃው የየወረዳዎቹ የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ነው። በልሹ አሰራርን ለመግታትና የመንግስት ሀብት እንዳይመዘበር ለማስቻል የሀብት መዝገባ ላይ በትኩረት እንደሚሰራ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ ዜጎች በሙስና ወንጀል ተይዘው ተጠያቂ ከማድረግ ይልቅ ሙስና እንዳይፈጸም ቅድመ መከላከልና ግንዛቤ ፈጠራ ላይ እየሰራ መሆኑን ተገልጿል። ብርቱካን ታዬ። የፌደራል ስነ ምግባርና ጸረ ሙስና ኮሚሽን ከክልል ስነ ምግባርና ጸረ ሙስና ኮሚሽኖች ጋር የ6 ወር የስራ አፈጻጸምን በተመለከተ ውይይት አድርጓል። በተለይም በ6 ወር እንዲሰሩ ከተቀመጡት ተግባራት ግንባር ቀደም የተደረገው የሀብት ምዝገባ ስራ ላይ ትኩረት ተደርጓል። ብልሹ አሰራርን ለመከላከልና የመንግስት ሀብት እንዳይመዘበር ለማድረግ የሀብት ምዝገባ ስራን ማከናወን ቅድሚያ ተሰጥቶታል ነው ያሉት በፌደራል ስነ ምግባርና ጸረ ሙስና ኮሚሽን የሀብት ምዝገባና ማሳወቅ ዳይሬክተር አቶ መስፍን በላይነህ። የሀብት ምዝገባ ስርዓት ሙስና አስቀድሞ ከመከላከል አኳያ ሁነኛ መሳሪያ ነው። በዚህ ዙሪያ ትራንስፓረንሲ ኢንተርናሽናልም ምስክር ይሆናል። ኤፌክቲቭ ቱል ነው የሚለው በቃ ኮራፕሽን ፋይት ለማድረግ ኤፌክቲቭ ቱል ይላል። ሌላው የተመዘገበ የሀብት ምዝገባ መረጃ ዋናው ጠቀሜታው ምንጩ ያልታወቀን ሀብት ለማጋለጥ ይረዳል። እንግዲህ ዋናው የኛ የሀብት ምዝገባ ሰነድ ጠቀሜታው ማንኛውም በሙስና ወንጀል ተጠርጥሮ ጉዳዩ የሚታይ ተጠርጣሪ የሀብት ምዝገባ መረጃ እንደ ግብዓት ሆኖ ያገለግለዋል። ከዚህ በፊት የነበረ የሀብት ማሳወቅ ወጥነት የጎደለው መሆኑን ያሳወቁት ዳይሬክተሩ በግማሽ ዓመቱ 600 ሺህ የመንግስት ሰራተኞች የሀብት ምዝገባ ያከናውናሉ ተብሎ ከታቀደው 90% ያክሉ እንደተከናወነ ተናግረዋል። አዋጁን በከፊል ስንፈጽመው ነበረ። የዚህን ዓመት ለየት የሚያደርገው ሁሉም የመንግስት ሰራተኛ ሀብቱ እንዲያስመዘግብ የተደረገበት አግባብ አለ። በዚሁ አግባብ ከ600,000 በላይ ነው በዚህ ግማሽ ዓመት ያቀር ነው። በዚህ መሰረት ከግማሽ ሚሊዮን በላይ የሀብት ምዝገባው ማካሄድ ተችሏል። ይሄ ትልቅ እርምጃ ነው። አንደኛ ቅድም እንዳልኩ ከዚህ በፊት ወጥነት ይጎለው ነበረ። የተወሰነ መንግስት ሰራተኛ ያስመዘግብ፣ የተወሰነ መንግስት ሰራተኛ ያስመዘግብም። የዘንድሮ ለየት የሚያደርገው ሁሉም በወጥነት ሀብቱን ያስመዝግቧል። ሙስናን ቀድሞ ለመከላከል እንዲቻል የስነ ምግባር ግንዛቤ መፍጠር፣ ለሙስና ተጋላጭ የሆኑትን አሰራሮች የማጥናት፣ የህግ ማዕቀፎች እንዲስተካከሉ እንዲታረሙ ለማድረግና የአመለካከት ለውጥ ለማምጣት እየተሰራ መሆኑን የገለጹት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ጸጋ አራጌ ናቸው። ዜጎች የተሟላ ስነ ምግባር እንዲኖራቸው ስርቆትን፣ ዝርፊያን፣ ማጭበርበርን የሚጠየፍ እና የማይቀበል አስተሳሰብ ኖሯቸው የሀሳብ ትግል እንዲያደርጉ ማድረግ እና የስነ ምግባር ግንባታውን መስራት፣ በሁለተኛ ደረጃ የሙስና መከላከል ዋነኛው መርሁ ከዝርፊያና ከስርቆት በፊት ያለውን ድርጊት እንዲቆም ማድረግና እሱም የማምከል ተግባር ነው መከላከል የምንለው። በሙስና ወንጀለኛ ሆኖ የሚጠየቁ ሰዎች ምንም እንኳ በህግ ተገቢውን ቅጣት እንዲያገኙ ማድረግ ቢቻልም የሀብት ብክነትን ማዳን ግን አይቻልም ያሉት ኮሚሽነሩ፣ ለዚህም ቀድሞ መከላከል ላይ በአጽንኦት መሰራቱ አስፈላጊ ነው ብለዋል። ከተፈጸመ በኋላ ያለው ጥቆማ ሲመጣ ለፖሊስና ለአቃቢ ህግ የመመርመርና የመክሰስ ጉዳይ ስለሆነ እሱ ደግሞ አቅጣጫው ሰዶ ማሳደር ነው። ጥፋተኞቹ መጠየቅ ያለባቸው ቢሆንም ነገር ግን ብክነትን የማስቀረት አቅም ዋናው ስራ አስቀድሞ መከላከል ነው። የአፈጻጸም ግምገማው ክልሎችና ከተማ አስተዳደሮች ሙስና ቀድሞ በመከላከል ረገድ ያላቸው ተሞክሮ የሚያስፋፉበት እንደሆነ ተገልጿል። አለን ዓለም አቀፍ የአማራ ሲቪክ ማህበራት ከመተከል ዞን ተፈናቅለው በቧንቧ ወረዳ ለሚገኙ ተፈናቃዮች ከ2.3 ሚሊዮን ብር በላይ ግምት ያለው የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አደረጉ።
ችግሩ ዘለቀታዊ መፍትሄ የሚያስፈልገው መሆኑን የማህበራቱ የሀገር ውስጥ ድጋፍ አሰባሳቢ አባላት አሳስበዋል። ጌታቸው ገደፋው በዚህ ጉዳይ ላይ ዝርዝር አዘጋጅቷል። በተለያዩ ዓለማት የሚገኙና 18 የሚደርሱ አለን ዓለም አቀፍ የአማራ ሲቪክ ማህበራት ህብረት ከመተከል ዞን ተፈናቅለው በጓንጎ ወረዳ ከካምፑጪ በተለያዩ ቀበሌዎች ለሚገኙ ተፈናቃዮች የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አድርገዋል። አለን ዓለም አቀፍ የአማራ ሲቪክ ማህበራት ህብረት ሀገር ውስጥ በሚገኙ ያርበኞች ግንባር ታጋዮች በጎ አድራጎት ማህበርና በአማራ ወጣቶች ማህበር አስተባባሪነት ድጋፉን በማሰባሰብ ለተፈናቃዮች አድርሰዋል። ድጋፉ በጓንጎ ወረዳ 3 ቀበሌዎች ከመጠለያ ጣቢያዎች ለሚገኙ ተፈናቃዮች መድረሱን በሀገር ውስጥ የድጋፍ አስተባባሪው አቶ መንግስቱ ወልደስላሴ ያብራራሉ። አለን እንግዲህ ታርጌቱ በቤሻጉል ተፈናቀሉና በወልደጋ የተፈናቀሉ ቤተሰቦችን ለመደገፍ የተደራጀ ፕሮጀክት ነው። አሁን ለዚህ ለሆነ አንደኛ ዙር 2.3 ሚሊዮን ብር አካባቢ ወጪ አድርገን ግዢ አድርገን አሁን ዛሬ በሶስቱም ቦታዎች ላይ በአሁኑ ሰዓት ሌሎችም ቦታዎች ላይ ድጋፉ እየተደረገ ነው። የተለያዩ አካላት በተለያየ ጊዜ ድጋፍ ያደርጋሉ። እዚህ ቦታ ላይ ግን ያለው በየሰዎች ቤት ተጠግተው መጠለያ ካምፕ ያልተሰራላቸው እና ድጋፉ ያልደረሳቸው እነሱ ለይተን ይማሊ መንታውሃ እና አዲስ ዓለም በሚባሉ አካባቢዎች ወደ 1600 አባወራዎች አሉ። የምግብ ህል የጽላት ቃዎችና መመገቢያ ቃዎችን ነው ድጋፍ የምናደርገው። ድጋፉ በጥናት ተመስርቶ ችግር ውስጥ ላሉ ተፈናቃዮች እንዲደርስ መደረጉን የድጋፍ አሰባሳቢ ቡድኑ አባላት ተናግረዋል። ከዚህ እኛ መተን ድራታውን ከመስጠታችን በፊት ይሄንን የሚያጠናልን የጥናት ቡድን ብለን አዋቅረን ነበረ። ሶ ያ የጥናት ቡድን ባደረገው ዳሰሳ መሰረት ችግሩ ያለው ካምፕ ውስጥ ብቻ ሳይሆን ከካምፕ ውጪ ያሉ በየሰው ቤት ተጠልለው በየዘመድ አዝማድ ቤት ተጠልለው ያሉ ብዙ ቤተሰቦቻቸውን ይዘው ያሉ ሰዎች አሉ። ሶ እነዚህን ሰዎች ካምፕ ውስጥ ስላልሆኑ አድረስ እየተደረጉ አይደለም የሚል ሪፖርት መጣልን። ሶ ይሄንን እነዚህን ማህበረሰቦች በእያንዳንዱ በአባውራ በቤተሰብ ቁጥር አይደንቲፋይ አድርገን ከ1600 ሰው በላይ አግኝተናል በእነዚህ 3 ቀበሌዎች ውስጥ። ሶ ምን ማድረግ ነው የሚገባን? በእያሉበት ሄደን አድረስ ማድረግ አለብን። ያለንን ሰተናቸው በቀጣይ ዙር ደግሞ በቋሚነት የሚደገፉበትንና ሌሎች ያልተዳረሱ ቀበሌዎች ካሉ ደግሞ ከራሱ ከመንግስት ጋር በመናበብ ቀጣይ ዙር ድጋፎችን ለማድረግ ስላሰብን ነው። ተፈናቃዮች ከመጠለያ ጣቢያዎች ያሉና ተበታት ነው በየዘመዶቻቸው ቤት ተጠግተው የሚኖሩ በመሆኑ በአካባቢው ማህበረሰብ ላይ ኢኮኖሚያዊ ጫና ያሳደረ እንደሆነ የድጋፍ አሰባሳቢዎቹ ትዝብታቸውን አጋርተውናል። በተለይ አማራ ክልል ውስጥ ነው አሁን ያለነው። እዚህ ያሉ ወገኖቻችን በየዘመድ ጋር ነው አሁን ተጠግተው ያሉት አብዛኞቹ ተፈናቃዮች። ኢኮኖሚያዊ ውድመቱ ቀላል አይደለም። ነዋሪውንም ጭምር እዚህ ያለውንም ነዋሪውን ጭምር እስከ 7 ቤተሰብ ያስጠጋልና ይሄንን መቀለብ እጅግ በጣም ከባድ ነው። በነገራችን ላይ አብሮት ነው ይዞት የሚሞተው። ይሄ ከባድ ቻሌንጅ ነው። እጅግ በጣም አደገኛ ነገር ነውና መንግስት አሁንም ዘላቂ መፍትሄው ላይ ነው ትኩረት ሊያደርግ የሚገባው ብለን ነው የምናስበው። ጉዳዩ ዘለቂታዊ መፍትሄ ያስፈልገዋል ሲሉም የድጋፍ አሰባሳቢዎቹ አመላክተዋል። እዚህ የሚሰማህ ነገር ለነሱ ዘይት ሰተ ሽሮ በርበሬ ሰተ ስትሄድ ዘላቂ መፍትሄ ሳይሆን የተረጅነትን ስነ ልቦና ነገ የሆነ ሰው መጥቶ የሆነ ነገር ይሰጠናል የሚል የጠባቂነት ስነ ልቦና እንጂ የምናመጣው ችግሩን ከስር መሰረቱ የሚፈታ ነገር አይደለም ያደረግነው። መንግስትም ይሁን ግን ማንም ለነዚህ ሰዎች ደርሳለሁ ብሎ የሚያስብ ሰው ወደ ነበሩበት ቦታ የሚመለሱበትን ወደ ኩራታቸው፣ ወደ ማንነታቸው፣ ወደ ሰርተው መብላታቸው የምንመልስበት መንገድ እንጂ መታሰብ ያለበት በዘላቂነት መፍትሄ ይሆናል ብለን አናስብም። ይሄ መፋለሱ እጅግ በጣም አደገኛ ሁኔታ ውስጥ ስላለ መንግስት ወርዶ ማየት አለበት። አሁንም ጓንጓ ወረዳ ላይ በተለያዩ ቀበሌዎች ላይ አሁንም በየጥጋጥጉ በዘመድ ቤት የተቀመጡ በርካታ ተፈናቃዮች አሉና ለነዚህ ሰዎች የሚያስፈልጋቸው ዘላቂ መፍትሄ ነው። ያለበለዚያ እዚህ ነዋሪውም የሆነውም ጭምር ነው አሁን በኢኮኖሚ እየተዳከመ የሚሄደው። ጉዳዩ ዘለቂታዊ መፍትሄ ያስፈልገዋል ሲሉም የድጋፍ አሰባሳቢዎቹ አመላክተዋል። ከመንግስት አቅም በታች ነው ብዬ አላስብም። እንግዲህ በሀገራችን የተፈጠረው የፖለቲካ ዳይናሚክሱ የሴራ ፖለቲካ አሁንም ንጹሃንን የፖለቲካ ኢንጌጅመንት የሌላቸውን ህጻናትን፣ አረጋውያንን ያው ዋጋ እያስከፈለ ነው። ገበሬውን ዋጋ እያስከፈለ ነውና መንግስት በተግባር ለዜጎች የዜጎችን ሰላምና ደህንነት ማስጠበቅ መቻል አለበት። ማህበሩ በቀጣይም በተለይም ደግሞ ህጻናት ላይ ትኩረት አድርጎ ለመስራት እቅድ እንዳለው ከድጋፍ አሰባሳቢዎቹ መረዳት ችለናል።
የአማራ ልማት ማህበር በኮምቦልቻ ከተማ የመማሪያ ክፍል ጥረትን ለመቅረፍ 10 ሚሊዮን ብር ግምት ያላቸው 28 የመማሪያ ክፍሎችን ያስገነባ መሆኑን የከተማ አስተዳደሩ ትምህርት ጽህፈት ቤት አስታወቀ። ትምህርት ጽህፈት ቤቱ ከሌሎች ግብረሰናይ ድርጅቶች ጋር በመተባበርም ተጨማሪ የመማሪያ ክፍሎችን ያስገነባ መሆኑንም ነው የገለጸው። ተስፋ ሞላ ዝርዝር አለው። ተማሪ ሰልዋ ጀማል በኮምቦልቻ ከተማ የካቲት 25 አንደኛ ደረጃ ትምህርት ቤት 7ኛ ኤ ክፍል ውስጥ ነው የምትማረው። ሰልዋ በትምህርት ቆይቷ በቂ ዕውቀትና ክህሎት በመጨበጥ ነገ ራስዋንና ሀገሯን በሚጠቅም ሙያ የመሰማራት ህልሟ ትልቅ ነው። እርሷና ጓደኞቿ የሚማሩበት ክፍል ምቾት የሌለው መሆኑ ግን ክፍል ውስጥ ትምህርቷን በአግባቡ ለመከታተል ጫና እየፈጠረባት እንደሆነ ነው የተናገረችው። እኔ አሁን ራዕይ ዶክተር መሆን ነው። ዶክተር ሆኜ ደግሞ ሀገሬና ህዝቦቼን በጥሩ ሁኔታ እንዳገለግል ፈልጋለሁ። ነገር ግን ማለት ትምህርት ቤቱ ምንም አይምቹ ነገር የለውም። ለምሳሌ ፀሐይ ሲሆን ፀሐይ አለ፣ አቧራ አለ። ከኮሮና ይል ጉንፋኑ ደግሞ ይለይብናል። እኛም ተማሪ ሰልዋ ከምትማርበት ክፍል ውጭ ያሉትን ሌሎች የመማሪያ ክፍሎች ስንቃኝ የተወሰኑት የባሰ ችግር ያለባቸው ሆናቸውን እውን ለማድረግ እየተማሩበት ያለው የመማሪያ ክፍል ግን በቀላሉ የፀሐይ ብርሃን የሚገባበት ለብርድ ለዝናብና ለነፋስ የተጋለጠ በጣም ጠባብ የሆነና በተለይ ደግሞ በአሁኑ ወቅት ከተከሰተ ኮሮና ቫይረስ ወረርሽኝ ጋር ምቹ ያልሆነ ቫይረሱን በቀላሉ ሊያስተላልፍ የሚችልና ጥግግት የበዛበት በአጠቃላይ ለመማር ማስተማር ሂደቱ ምቹ ያልሆነ የመማሪያ ክፍል ነው ያለው። አንድ ክላስ ወስ የካቲት 25 አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ብርሃኑ ድንቁ እንዳሉት በአሁኑ ወቅት ትምህርት ቤቱ ከ1500 በላይ ተማሪዎችን በ37 የመማሪያ ክፍሎች እያስተማረ ነው። አብዛኛዎቹ የመማሪያ ክፍሎች ግን የተሻለ አማራጭ ስለታጣ እንጂ ለመማሪያ ክፍልነት ማገልገል የማይገባቸው ናቸው። ኮቪድ ካለው ካመጣው ችግር አንጻር የመማሪያ ክፍሉ በቂ ስላልሆነ አሁን ቤተ ሙከራውን ቤተ መጻሕፍቱንና ሌሎች ዳስ በመስራት የማራ ክፍሉን ለመቅረፍ ሞክረናል። በኮምቦልቻ ከተማ አስተዳደር 23 አንደኛ ደረጃና 3 ሁለተኛ ደረጃ የመንግስት ትምህርት ቤቶች መኖራቸውን የነገሩን የከተማ አስተዳደሩ ትምህርት ጽህፈት ቤት ኃላፊ አቶ ከድር ሁሴን ሁሉም ትምህርት ቤቶች የጥራት ደረጃን ሙሉ በሙሉ ያሟሉም ብለዋል። በከተማ አስተዳደሩ ባሉ ትምህርት ቤቶች የሚታየውን የመማሪያ ክፍል ጥራትና የጥራት ችግር ለመቅረፍም ከአማራ ልማት ማህበር ማስተባበሪያ ጽህፈት ቤት አልማ ጋር በመተባበር ግንባታዎች እየተከናወኑ መሆኑን የትምህርት ጽህፈት ቤቱ ኃላፊ ተናግሯል። አልማ ጋር ተያይዘን የጀመርናቸው ግንባታዎች ጠቅላላ 7 ግንባታዎች አሉን። 4 መማሪያ ክላስ ያላቸው ማለት ነው። ስለዚህ 28 ክላሶች 28 መማሪያ ክፍል ያላቸውን ነው አሁን ወደ ስራ ያስገባልን አልማ ጋር በመሆን። ሌሎች ድርጅቶች 3 ድርጅቶች እና አንድ ዲያስፖራ ኮሚቴ በጋራ በመሆን 3G+0 ወይም ደግሞ 4 መማሪያ ክላስ ያለውን ወደ ስራ መሰረት ድንጋይ ጥለን የገባንበት መርሃ ግብር አለ። የካቲት 25 አንደኛ ደረጃ ትምህርት ቤትም በአልማ አማካኝነት በአጠቃላይ 8 የመማሪያ ክፍሎች እየተገነቡለት በመሆኑ ወቅታዊ ችግሩ እንደሚቀረፍ ርዕሰ መምህሩ አቶ ብርሃኑ ድንቁ ተናግረዋል። አልማ ያው ባለፈው አመት የነበረውን ችግር በማየት ኬጂ ላይ 300 ተማሪ ህጻናት መዝግበን በጣም ተጨናንቀን ስለነበር ያን አስገዳጅነት በማየት አንድ ብሎክ 4 የመማሪያ ክፍል እየተሰራ ነው። ሌላው ደግሞ እዚህ እንደምታዩት አንድ ብሎክ 4 የመማሪያ ክፍል እየተሰራ ነው። በተለያዩ የተጎሳቆሉ ክፍሎች ላይ የሚማሩ ተማሪዎችም እነዚህ ግንባታዎች ከተጠናቀቁ በኋላ ለመማር ማስተማር ሂደቱ ምቹና በቂ ዕውቀት የሚጨብጡባቸው ክፍሎች ላይ ቁጭ ብለው እንደሚማሩ ተስፋ ሰንቀዋል። አሁን እዚህ ጭቃው ክላስ ተምረን እዛኛው ስንማር በጣም ደስ ይላል እና ደግሞ የሆነ ነገርም ኮንፊደንስ ምናምን ደስ ይለናል። ማለት ከዚህ ከጭቃ ክላስ መቼም ተላቀ ወደ ሌላ ክላስ ደስ ይላል። በአልማና በሌሎች ግብረሰናይ ድርጅቶች እየተገነቡ ያሉ የመማሪያ ክፍሎች የከተማ አስተዳደሩን ትምህርት ቤቶች የጥራት ደረጃ ከማሻሻል አልፎ የተማሪ መማሪያ ክፍል ጥምርታው 1:40 እንዲሆን ያስችላል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ተስፋ ሞላ ኮምቦልቻ። ላይክ መቄት ወረዳን ከአይና ቡግናና ተከዜ ወረዳዎች የሚያገናኘው የመንገድ ግንባታ በመጀመሩ መደስታቸውን የመቄት ወረዳ ኗሪዎች ተናገሩ። አካባቢው እጣና ቦሌቀን ጨምሮ የተለያዩ ማዕድናት የሚገኙበት በመሆኑ የመንገድ ግንባታው ሲጠናቀቅ የአካባቢው ኗሪዎች የኑሮ ደረጃም ያሻሽላል ተብሎ ተስፋ ተጥሎበታል። የአማራ ክልል መንገድና ትራንስፖርት ቢሮም የመንገድ ስራው እንዲጠናቀቅ አስፈላጊውን ክትትልና ድጋፍ እያደረግኩ ነው ብሏል። የዝባለም ጌታ ነው።
በሰሜን ወሎ ዞን መቄት ወረዳ ከረጅም አመታት በፊት ከ8 በላይ ቀበሌዎችን ማገናኘት የሚችል መንገድ በዩራፕ ተጀምሮ ተቋርጦ ነበር። ይህም የአካባቢውን ማህበረሰብ በከፍተኛ ሁኔታ ችግር ላይ የጣለ ነበር። ሰርኮ ቡግና ሳይድ እንደውም መኪና ባለመኖሩ በሸህ ማንጋሪ እየተሸከምኩ መጣ ነበር። 25 26 አንጋሪ ማለት ነው። ከዚያም ባሻገር ማር በባሊ እየተሸከምኩ ነጋዴ ነበርኩ። በጣም እንሰቃይ ነበር። ሲደክመን ደደሆ ስር እያደርን ማለት ነው። ያው በርካሽ ጠይቁናል። እኛ በርካሽ እንጠራለን። ደግሞ በርካሽ አንጠርም ስንል መልሰን ደግሞ ይዘን እንወርዳለን። ይህ ችግር ነበረን። በመንገዱ ተቋርጦ መቅረት ምክንያት እናቶች በወሊድ ወቅት ለከፍተኛ ስቃይ ይጋለጡም ነበር። ልጅየው ከነፍሱ ጠፍቶ ከሆድ ውስጥ እንዳለ ሲጠፋ ማለት ነው። ግን እሪ ብለን ያው ሰው ስላለብን ዘዋት መጥቶ እናትዮ ተርፋልናለች። ያው በቃሬዛ ማለት ነው። በእንጨት ነው ላይ እያን ስንጠቀም የነበረው ፍላቄ ላይ በእንጨት አርሶ አደሩ ኮበሌው ወላጆችም ተሰቃይቶ በእንጨት ላይ ነው የኖር ነው። አሁን ላይ 56 ኪሎ ሜትር መንገድ በክልሉ ገጠር መንገድ ስራዎች ድርጅት በጀት ተይዞለት እየተሰራ ይገኛል። በዚህም የአካባቢው ነዋሪዎች ይደርስባቸው የነበሩ ችግሮች ይቀረፋሉ የሚል ተስፋ አድሮባቸዋል። እኛ እንኳ እድሜያችን ቢዋገር ለልጆቻችን ጥሩ ኑሮ ይኖራሉ ብዬ ግምታል እና ድርጅቱ አስተሳሰቡ ጥሩ ነው። መንገዱ ግን በትክክል ተሰርቶ መጨረስ አለበት። በጣም ደስታ ተሰምቶናል። በሁሉም ነገር ቢያንስ እኛ እንኳ እንደ ገበያ ስንውል በተቸነፍ ሰዓት እንኳ ከአምቡላንስም ቀርቶ ሌላ ቢመጣል መንገዱ ተደራጀ እንሻላለን ብለን በጣም ደስታ አለን። ደስተኛ ነን። ዝሮ ወላድም እንደ ልቡ በአምቡላንስ ዘልቆ ይታከማል። ደግሞ አርሶ አደሩም ቢታመም ደግሞ በአምቡላንስ ዘልቆ ይታከማል እንላለን። እኛ አሁን ይህ መንገድ ተጠናቀቀልን ደስተኛ ነን። እጣን፣ ቦለቄና ሌሎች ምርቶች በአካባቢው የሚመረጡ ሲሆን የገበያ ትስስር ችግሩን እንደሚቀርፍና ከሌሎች ወረዳዎች ጋር ማህበራዊ መስተጋብሩንም ያጠናክራል ያሉት የመቄት ወረዳ መንገድ ትራንስፖርት ጽሕፈት ቤት ኃላፊ አቶ በላይ ደምሴ ናቸው። ከአይና ቡግና ጋር ያገናኛል። ከዛ ውጭ በወረዳችን ወደ 8 በላይ ቀበሌዎች በዚህ መንገድ ተጠቃሚ ናቸው። ታች ላይ ያለው የእጣን የቦለቄ የአሸዋና የተለያዩ የማዕድን ምርቶች በስፋት የሚገኙበት ቆላማ አካባቢ በመሆኑ አይደለም ከቀበሌ ጋር ይቅርና ከሌሎች ወረዳዎች አጎራባች ወረዳዎች ጋር በማህበራዊም ሆነ በኢኮኖሚያዊ ዘርፉ ላይ ትልቅ ተጽዕኖና ትልቅ አስተዋጽኦ ያለው መንገድ ነው። መንገዱን እየገነባ የሚገኘው የአማራ ገጠር መንገድ ስራዎች ድርጅት ከክልሉ መንገድና ትራንስፖርት ቢሮ ጋር በገባው ውል መሰረት በዚህ ዓመት የታቀደውን የ10 ኪሎ ሜትር እንደሚያጠናቀቅ የገለጹት በአማራ መንገድና ትራንስፖርት ቢሮ የኮንትራት ዘርፍ አስተዳደር ኃላፊ አቶ ምህረት እውነቴ ናቸው። ውላ ይዘው እነሱ ጋር ኦርደር ነው። ነገር ግን ሰጠናቸዋል። እስኬጁል ያስገባሉ። ቢዘገይባቸው 8 ወር እንደዛ ይሰራል። አሁን ካለው ፕሮግረስ አንጻር ይሰራሉ ያስባሉ። አሁን ካለው ፕሮግረስ አሁን ላይ 3.5 ከሰራ በዚች አጭር ቀን ውስጥ አጭር ጊዜ ውስጥ ነው የጀመረው። ማሽኖቹ አሁን ተጨማሪ ማሽን እንዲገባ በቢሮ በኩል ትእዛዝ ተሰጥቷል። ያለው ማሽን አለ። ከዛ በተጨማሪ ማሽንና የሚያስፈልገው ኢኩዊፕመንት በተቻለ መጠን ተሟልቶ እንዲገባለት የሚል አቅጣጫ በቢሮ በኩል ተሰጣለ። ከዚህ አንጻር የሚቀጥለው እንግዲህ እቅዱን ያሳካል ተብሎ ይታሰባል። ይህ 56 ኪሎ ሜትር የሚሸፍነው የጠጠር መንገድ ግንባታ የመቄት ወረዳን ከአይና ቡግናና ተከዜ ወረዳዎች ጋር የሚያገናኝ ሲሆን መንገዱ ተገንብቶ ሲጠናቀቅም የወረዳዎቹን ማህበራዊና ኢኮኖሚያዊ መስተጋብርም ያጠናክራል ተብሎ ይታሰባል። የተከበራችሁ ተመልካቾቻችን፣ ለተሰኞ ምሽት ያዘጋጀናቸው ዘገባዎች በዚህ ተጠናቋል። ሀብታም አባው መረጃዎቹን አድርሻለሁ። ፍቃድ ወልደ ሚካኤል ደግሞ በምልክት ቋንቋ አብረን ቆይታ አድርጓል። ጤና ይስጥልኝ። በሰላም አምሹ።